ቸኔ እኮ ከፈሸ አልቤ ጀምሮ ባንድ ወቅት አንድ ቄስና መልኦክሴ ባንድ ቤተክርስቲያን ውስጥ አብረው ይቀድሱ ነበር እና ዳቁኑ ሚስት አለችው ሚስቱ ጽጌ ብሩ ነው የምትባለው በጣም ውብ ናት ታምራለች እና ይሄንን መልኳን አይተው ፍጹም የሆነ እግዚአብሔር ብቻ ነው ሰው ይሳሳታል እኚህ ቄስ ተሳስተው የዳቁኑ ሚስት ነካኳታል እና ዳቁኑ እንዳይናገራቸው አለቃው ናቸው አከበራቸው ዝም እንዳይል ሚስቱ ተደፍራበት ነው የሚኖረው እና ብስጩ ነው አንድ ቀን ሁለቱም ሰንበቀን ገብተው ቤተክርስቲያን እየቀደሱ ይያለ በአጋጣሚ የዳቁኑ ሚስት ዝንጥ ብላ ስትመጣ ሰዎች አይተዋ ሲገረሙ ቄሱ ያውና ቀዳሲ ያው ነው ጽጌ ብሩ ያየሽ ሁሉ ደነበሩ ሲ ዳቁኑ ባሏ ማን ነው ዘበቀጭን ተቀበላቸው ማምሩ ያዩትን ሁሉ አይምሩ ሲላቸው እሳቱ ደመጻፉን ገረጽ አርገው ምን አባት አመጣለ ታራለ ትደብናለ የቤት ቁጥርም ይሰረዛል ሽንከር ትቀማለ ከስራም ትባራለ እዚችም ድርሻ ትላትም እኔንም አይናት ታያትም ህዝቡ ደግሞ አሜን አንተ ይቅር በለኝ ላት